የብዙዎቻችሁን ጥያቄ በሐይቅ ከተማ ቢሻናቆ አዲስ ምሪት ላይ የቡለኬት ቤት ይዤላችሁ መጥቻለሁ። ብዙዎቻችሁ በኮሜንትም በውስጥ መስመርም ጠይቃችሁኝ ይታለና አዲስ ቤት ሁሉም ነገር ያለቀለት ሸዋርሽንት ቤት እንደውም ሁለት ምኝታ ክላስና ሳላ አንድ ኪችን ያለው ቤት ነው። የባልተቤቱን ስልክ 0913710733 ከሱ ጋር ዋጋ ድርድር ማድረግ ትችላላችሁ። 0913710733 ቤቱ ስልክ ነው ያስቀምጥኩላችሁ። በኢሞም ሆነ በዋትስአፕ ገብታችሁ ማናገር ትችላላችሁ። ዋጋም ከሱ ጋር መጨረስ ትችላላችሁ። አድራሻው ሐይቅ ከተማ ቢሻናቆ አዲስ ምሪት ይገኛል። ቤት ለምትፈልጉ ሰዎች እንዳያመልጣችሁ ፈጥናችሁ ደውሉ። አይ ያንተ ለምታስ ሙላሰየቱ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወልና ሰዓት ላይ ተከታታዮች ዛሬ ማድስ ቪዲዮ መተላላችሁ አይመጣም። እስከዛሬ ድረስ ምንም ማለት ነው። ግን ኢትዮጵያ ውስጥ ተበሳዎች ላይ መቻይቶ አፍቶ ሽን ስንት ነበሩ እነዚህ ተገዙት ፋክ? አሚን። አዲስ 600 ብር አንሻላ ነው ተወራለ አንሻላ ነው ተብሮት 800 ብር ይሄ አዲስ 600 ብር ነው። ኦኬ ንስትራክቸር ራስን ስንራጅ 300 ብር አለ ትራሱ የጥጥሮ 77 ብር ያመጣ አስታውስ 77 ከብድ ነው ቢሮ ከብዶሻላ ራ ያኔ እንት ነው ዙሮ ለጥጫኝ እንጂ ልጫንሻል ለምራሽ ሽካታሽ ነው ሲያምን ዝምታም ሳይሆን ይሄ ነገር ነው። ይሄ እዚች ጋር ያለችው ቃል ማለት ነው ትታይትንሽ ና ግን ታሰሽ ብለ ማለት አንዱ ራድስ ወጥ ሽው ነው ባነጋሽ ላይ እሰይ ይሄ ወለት ወጥ ስድስት ነው አይቆ አጣቀለ ነገርች ላይ እንደዚህ ያለ ነገር ፈልገን ፈልገን ባሰራገኘው እንደዚህ ያለ ነገር ጀምላ አንድ ጊዜ አንተ ወድነው በጣም ወድነው ወድነው ይሄ እንዳለ 7000 ነው አሁን ያን ይበ
ቢያንስ አራት ጊዜ ተሰረክ ማለት ነው። እኔ ለመሰረክ ፓርፌ አላውቅም። ኦኬ። ያን ግን ፍራንክ አይደለም። ያሁኑ ባሰ እንጂ ኮስተ ዛሬ 20 ጊዜ ታነሱ በመጀመሪያ ከዛ ስልኬን 13000 ብር ገዛሁት። ስልካ አይፎንን ሰረቁኝ። እሱንም አላወራሁም። ከዛ በኋላ ደግሞ በመቀጠል ሱቁን ሰብረው ዘረፉ። እሱንም አላነሳሁም። ዝም አልኩኝ። ይዘይ ሰፈለ ማነው ይዝም አልኩኝ። በመቀጠል ደግሞ ባጃጅ ውስጥ እንደዛስ አልተመታም። እንደዚህ ውስጥ ነገር ተናትቻለሁ። አልተመታም። ብዙ ጊዜ እንኳን ዲዛይን ፊት ለፊት ራሱ የሰረቅ እየሆነ የለም። ያው የፊት ለፊት ያጋጠመ ሳይሆን ይጠፋል ምናምን ነው እንጂ ፊት ለፊት ማልኪሴ ምናምን እንደዚህ አድርጎ እንትን የለም። እሱም ትልቅ ነገር ነው። እኔ ተመትቼ ብዙ ነገር አትችያለሁ። እስኪ እሱ እንደት ንገር። ሌላ ጊዜ ለመሳት ፈለግ ይችላል። ድሮ ተመታርቁ ነው ወይስ ሌላ? ሌላ ብዙ ተመትቻለሁ እንዳለ እንዳለ ግብር ገባሪ ነኝ ስደመደለ እሱን ከመቶ 40 ብር ነው። አይዞሽ ሳኡዲ እኮ አይደለሽም። በሳኡዲ ማ ካልኩሌት ታደርግሽ? እዚህ ሀገር በጣም ከባድ ነው። አይ እሱን ከማይሆን ነገር ነው። እሱ ያሹ ስንት ነው? ያሹ በራዱ በራዱ 500 ብር። በራዱ እኮ ግን ትለያለች። እንትንም አላት እንትንም አላት እንዴ! እኔ ቻላቅም ማጥ ላይ ያለ ምናምን ነገር ታይንሽ 500 ብር ማለት ነው። 500 ብር ነው። 500 ብር ቴፕሲ ባጠቃላይ 700 ብር። አዎ እሱ 700 ብር። ቴፕሲ አይ እዚህ እንትን ነው የምንለው ሰርቪስ እኔ እንጃ። ፔፕሲ እኮ የሚጠጣ ነው። ሰዓት ፔፕሲ ነው። እሺ ሌላስ? ይሄ ደግሞ የሻይ ካሳ ስንት? የሻይ ካሳ እኔ እንጃ ብቻ 250 ብር ሁሉ ስድስቱ ማለት ነው። አሪፍ ነው። ስለዚህ እንግዲህ ሻይ ልጠጣ ነው ማለት ነው። አይ እወዳለሁ። አሁን የሚያፈራው ታገኘሁማ። ገዝቼ መጠጣ ነው ማለች። ዝናቡማ በጣም ያለ አድርጓል። በአጠቃላይ ስንት ሆነ? መቶ 80 ነው። እሱም የነጭ ሽንኩርት ነው። የካሮት ምናምን መፈቅፈቂያ ለሰላጣ ይሆናል። እቺ ሰ እንጃ ሳ ነው። በነጻት ይሆን አይቀርም። ሰጠ አረ ወይኔ። ይሄ ደግሞ የውሃ ኩብ ስንት ነው? የትኛው የውሃ ኩብ ነው? 240 ነው። በአርባ ብር ሂሳብ 280 ብር። አንዷን በአርባ ብር ሂሳብ ነው። ኢትዮጵያ ውስጥ በቃ በጋዝ ታይሆን በመብራት ሆኗል ጨዋታው። ዝም ብላ አሳያቸው። ጸሰካ ነው እኔ ከፈኩት አለ። ጸሰካ ነው የከፈተው። ግን ትንሽ መሆኗ ነው እንጂ አሪፍ ዳናታ። እቺ ያው እንዳማራጭ ነው እኮ ነው። ግን ያው እንደምታዩት ነው። ይሄ ዳቦ መጋገሪያው ነው። ይሄ ደግሞ ሁለት ስቶቭ አለው። በመብራትም በጋዝ ይሰራል። ኧረ ይሰራም በጋዝ ይፎግራል። ዋጋው ኧረ አይሸጥም፣ አይሸጥም እኮ 6300 ብር ነው የተገዛው።
እናንተ ብሪያ ላትሰቡ እንዴ? ምን ሆናችሁ ነው? ብሪያ ማን ኮልጅ ለማንዳት እንደተስፉ ሰዎች እዚህ ሀገር ስላለ ያስፈልጋል። ኦኬ፣ የእንትኑም ስላለ አሁን ቀጣይ ምን ስናመጣ እንኛው እናሳያችኋለን። በጋዝም በመብራትም ይሰራል። ይሄኛውስ? ይሄ 250 መሰለኝ። ይሄ ለጊዜ ያመጣ ይሄ ነው። ምንኛው ልጅዋለሁ? ብረት ድስት ያለው ሰዓት ያለው ግን እዚህ ኢትዮጵያ ላይ ሰሚ ሰሚ 7000 ብር ተገዝቶ አስጠላይ ብትይ ቆይ የሚገርመኝ ግን እኔ ኢንሻአላህ ደግሞ ምግብ የሚያጣፍጥ ይሁን። አይ እሱ እንግዲህ ከእጅሽ ነው እንጂ ከብረት ድስት አይመስለኝም። ማለት ነው አንዳንድ ብረት ድስት እኮ የሚያሳራለ ቶሎ አረ ምድጃ ወጣ ያጣፍጥም እጅ ነው እጅ ነው እንጂ ምድጃ ወጣ ያጣፍጥም። ልክ ነህ። ምንድን ነው የምቆረጥመው? አረ የድስት ወጥና የብረት ድስት ወጥ ምናምን እያለች ትሩ የለ። አይ ምድጃ ቢቀየር ወጥ አያጣፍጥም። ትረቱ ዛዘዝከው? ሾርባ ነው ይመስላ በድስት ነበር ግን ሾርባ ነው እንደ ስትሎ ነበር። ልክ ነው። እሱን እንግዲህ አብረን ምን ይሆናል የመጀመሪያው ምግብ የሚሰራውንም አድርገህ ዝናብ ዘንቦ ሲያበቃ ቀን ስታየው ምናምን ያኔ አካባቢውን ጥርት ይላል። በቃ እያጠበው እኮ ነው ዝናቧ። ከተማውማ አይታይም እኮ። ከተማ እኮ አይደለንም እኛ ያለ ነው። በደምብ